እሺ፣ በሀገር ውስጥም በመላው ዓለም የምትገኙ የሙስሊም እንኳን ለ1437ኛ ኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉን ምክንያት አድርጋችሁ የሌላ እምነት ተከታይ የሆናችሁ በእረፍት ላይ ያላችሁ ሁሉ መልካም የእረፍት ጊዜ እንዲሆንላችሁ እንመኛለን። ጀማል አህመድ ከሀላባ ፕሮግራማችንን እየመራ ነው። እኔ ከዚህ ከአዳራሽ ኢክራም ካሳ አመራላችኋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን በመቀጥ በሲዳመኛ ነሺዳ የሚያቀርብልን ይኖራል። ጣሂር መሐመድ ኑር ወደ መድረክ ጋብዛለሁ። ረመዳን ረመዳን ያ ረመዳን رمضان رمضان يا رمضان يا شهر الخيرات شهر القرآن يا شهر التوبة شهر الغفران مرحبا بك يا رمضان مرحبا بك يا رمضان دنجو متينا خيرت أغنى جبها إشيشته مغانو يأرار ستمنى هل جناي كشين أمو دقيات تغنبا هوا لديتون كي يا رماض مرحبا هوا لديتون كي يا رماض مرحبا جنة فنسيسي جهنم جفسيسي دينا كشيطانا قيرات سرسيسي دين ككونتي رحمة سيهاري يا الله كالينك لو سيرتي خيري يا الله كالينك لو سيرتي خيري رمضان رمضان يا رمضان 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 يا رمضان أغنتي بيري أرده رمضان سجد درن الله قال قرآن قرآن قرأن بتسين ذكري الله كاغاتي روري منو خيري الله كاغاتي روري منو خيري دعاة جوانتو عبادتي أنا هشائكو برا هتنفطرو ينا دفروت سوديتا الله أجتا مني تراويح تهجودا نقول تقابرك أغاني تراويح تهجودا نقول تقابرك أغاني رمضان رمضان يا رمضان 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 يا رمضان ተመልካቾቻችን መልካም የኢድ በዓል እያሳለፋችሁ እንደሆነ ተስፋ አደርጋለሁኝ። ይህ የምትመለከቱት አልባሳት የሀላባ አልባሳት ነው። ይሄ ቆቤ በመባል የሚታወቅ ፀሐይን ለመከላከል አመቺ የሆነ ባርኔጣ ነው። ይህ ከሀላባ የወንዶች አልባሳት መካከል አንዱ የሆነው ሰደርያ ነው። ሌሎችም አልባሳት ይገኛሉ፣ ለእናቶች፣ ለአባቶች፣ ለወንዶች፣ ለሴቶች ተብለው የተዘጋጁ። ቀጥለን የምንመለከተው የሀላባን ታሪክና ባህል የተመለከተ ዝግጅት ነው። በአክብሮት አብራችሁን እንድትቆዩ በድጋሚ የምጋብዘው ጀማል አህመድ ነኝ። ዝግጅቱ በጄይሉ ሚዲያ እና ኮሚኒኬሽን ከኢቢኤስ ጋር በመተባበር የሚቀርብ ልዩ የኢድ አልፈጥር ዝግጅት ነው። መልካም በዓል። አዋይ ጋሎላናሌሴራዎ ኦሎ ጋሎላማ ሙሪኒቲ ጉንጉማ ኖላማ ቆሪኒቲ ኮባዱነ አልባሉ አላማ ቀፈቱነ። ሹክራላ መሐመድ ይባላለሁ። የሀላባ ቁሊቶ ከተማ ባህል ቱሪዝም መንግስት ኮሚኒኬሽን ጽህፈት ቤት ኃላፊና ምክትል ከንቲባ ነኝ። የሀላባ ታሪክ ቀደም ሲል በጽሁፍ የቆየን ያለው እምብዛም ነው። በአባቶች የምንነገር በትውፊት ደረጃ ያለ ነው።
አላባ ከደቡብ አረቢያ በአስራ ያከባቢ ወደ ኢትዮጵያ በዘላ ወደብ በኩል እንደገባና ወደ ሀረር እንደተስፋፋ ይነግሩናል አባቶች። የመጀመሪያ ወደ ኢትዮጵያ ገባው ዑመር የሚባል አባት እንደነበረና አባድ የሚባል አያት እንዳለው ነው የሚነግሩን። ከሀረር በተለያዩ የህዝብ የጎሳ ግጭቶችና የተሻለ ቦታ እና ይዞታ ለመፈለግ ከብት አርቢ እንደነበረ ነው የሚነገረው። ለከብቶቹ ለግጦሽ የሚሆን ሳር ወደ ተሻለ የሚያገኝበት ቦታ ፍለጋ ይንቀሳቀስ እንደነበረና ከሀረር ተነስቶ በጨርጨር አድርጎ በባሌ አድርጎ እንደመጣና ባሌ አካባቢ ላይ ባሌና ኮፈሌ መሃል አካባቢ ገደብ አሳሰ መባል አካባቢ ቦታ ላይ አንድ አላቤ የምትባል ተራራ እንዳለች ይነገራል። እዛ ዙሪያ ላይ ሰፍሮ ረጅም ጊዜ እንደቆየና የቅርብ ጊዜ አያቱ መንቼ ነው የሚባል እዛ እንዳረፈ የመንቼ ነው ልጆች ከዛ ተነስተው ወደ ሲዳማ እንደፈለሱና ከሲዳማ አድርገው በኢልጊራ አድርገው በጠምባሮ አካባቢ ጠምባሮና ሀዲያ መሃል አካባቢ ላይ ከሰባ ዓመት በላይ ቆይታ እንዳደረጉና አሁን የምናገሩትንም ቋንቋቸውን በዛን አካባቢ እያሉ በደንብ እንዳያዙት ነው የምነገረው። ከዛ በሀዲያ ሆሳና በዋቻሞ አድርገው በስልጤ ሁልበራግ አድርገው ወደ አላባ እንደመጡ ነው። አሁን ወዳሉበት አላባ እንደመጡ ነው። ይሄ የዞረው አንደኛው የአላባ ክፍል ነው። ሌላኛው የአላባ ክፍል ቀጥታ ከሀረር አቋርጦ እዚህ ቀድሟቸው መጥቶ እንደነበረና ቀድሞ ከነበሩና የመሬት አላባዎች ወይም ኡል አላባ ከሚባል ጋር ዞሮ የመጡት እንደተገናኙና በጋራ የምታደሩበትን ሴራ አውጥተው መኖር እንደጀመሩ ነው የምነገረው። እስከ ሆሳና ወይም ሀዲያ ድረስ አካባቢ ድረስ የነበረው ጉዟቸው ከቀቤና ጋር አንድ ላይ እንደነበረ ነው የምነገረው። ከዋቻሞ ሲወጡ መንታ መንገድ ያገኙና በመንታ መንገዱ ላይ በአቅጣጫው ሳይግባቡ ይቀሩና ሁለቱም በፈለጉበት አቅጣጫ እንደሄዱና ቀቤና ያው በዛው በጉራጌ በኩል አድርጎ አሁን ወደ ሰፈረበት አካባቢ እንደሄደና አላባ በዱና አድርጎ ዱና መባል ቦታ አድርጎ በወልበራግ አድርጎ መጥቶ ከኦሮሚያ ጋር አብሮ እንደቆየና በኋላ ከኦሮሚያም ወጥቶ ራሱን ችሎ አሁን በሰፈረበት አካባቢ ከቀድሞ ቤተሰቦቹ ጋር ተገናኝተው አብሮ እንደተቀመጠ ነው የምነገር። እንግዲህ ኢኮኖሚያዊ ማህበራዊ ግንኙነታቸውን የሚወስን ደንብ አውጥቷል። ያን ደንብ የተላለፈ በሴራው ይቀጣል፣ የዕለት ኑሮውን በዛ ይመራል። ማህበራዊ ግንኙነቱን፣ ኢኮኖሚያዊ ግንኙነቱን፣ ሌሎች አስተዳደር ግንኙነቶችን ሁሉ በዛ ነው መራው። የአስተዳደር ዳኝነት ስርዓት ሁሉ በዚህ ሴራ የታጠረ ነው። እስከ ዛሬ ድረስ የሚሰራ ነው። እስከ ዛሬ ድረስ ከዘመናዊ ህግ ጋር ከዘመናዊ አስተዳደር ጋር ጎን ለጎን ሆኖ ጎሳ መሪዎች በሴራ መሪዎች በርካታ ችግሮችን እየፈታና እየተጠቀምንበት ያለ ህግ አለ። ያንን ህግ አውጥቷል። ያ ህግ በርካታ ነገሮችን የሚወስን ነው የሚሆነው። ከዘመናዊ ህግ ጋርም የሚጣጣም በርካታ ነገሮች ያሉት ነው። ውሳኔዎችን የሚያስተላልፈው በድምፅ ብልጫ ነው። በወገቴ ስርዓት ሁለት ተከራካሪ ወገኖች ይቀርባሉ። የሁለቱንም ወገን ሀሳብ የሚያራምዱ ሰዎች ድምፅ እየሰጡ ጉንጉማ በሚል ስርዓት ድምፅ እየሰጡ ያ ጉንጉማ ተቆጥሮ ነው መጨረሻ ላይ አብላጫ ጉንጉማ ያገኘ። አብላጫ ጉንጉማ ማለት ሀሳብ የሰጠ
የሰጠ ማለት ነው። በዛ መሰረት ውሳኔ እየሰጠ አካባቢውን እያስተዳደሩ ቆይተዋል። አሁንም ይህን ይከተላል። አሁንም ይህን ይከተላል። ችግር ሆኖ ከዘመናዊ ሕግ ጋር በጣም የሚቃረን ሆኖ እና አንደኛው ተበዳይ የለም ይሄ ነገር እኔን ጎቶኛል ወደ ዘመናዊ ሕግ መሄድ አለብኝ ብሎ ካላለ በስተቀር በዚህ መሰረት እየተዳደረ ያለበት ነው የምኖረው። ቤት አሰራሩ እንደ አብዛኛው የደቡብ ሕዝብ በእንጨትና በሳር ክዳን ቤት ነው የምኖረው። ረጅም ጊዜ በሚያርፍባቸው አካባቢዎች ግድግዳው በእንጨት የምታይና ጣሪያው ከሰው ቁመት በላይ በሆነ የክዳን የጎጆ ክዳን በሳር ክፍካፍ ያለበት ሰርቶ ይኖራል። አጭር ጊዜ የምኖር ከሆነ ግድግዳ የሌለው ከታች ጀምሮ እስከ ላይ ድረስ በሳር ክዳን የተሰራ ስር ወጣ ይባላል በባህላዊ አጠራር ለግዛዊ እንትን ደረባ ይባላል። ከብት ውሃ ሲያጣ ውሃ ወዳለበት ሄዶ መክረም ከፈለገ፣ ግጦሽ ሲያጥረው ግጦሽ ያለበት ሄዶ መክረም ከፈለገ እና ቶሎ የምመለስ ቶሎ ከዛ አካባቢ የምነሳ ከሆነ እንደዚህ ያለ ግዛዊ ቤቶችን እየሰራ የምኖር ነው። የከብት እርባታውም ሌሎች አጠቃላይ ነገሮች ሁሉ በዚህ በሴራው መሰረት የተያዙና የሚመሩ ናቸው ያለው። ቤት ቁሳቁስም ከአብዛኛው የደቡብ ብሔር ብሔረሰቦች የተለየ አይደለም። ተመሳሳይና ተዋራሽነት ያለው ነው። ቤት አለ። ከቤቱ ቤት ስትገባ በስተቀኝ በኩል የእንግዳ መቀመጫ በርጭማ የተወሰነ ሊኖር ይችላል። ከዛ በተወሰነ መልኩ ከዛ ትንሽ ያለፍ እንዳለ ትንሽ መደብ የምትባል የልጆች አንዳንዴ እንግዳ ለማደር ሳይሆን ለመዋል የሚያርፍበት ከዛ ትልቅ መጥና የምባል ትልቅ ያባወራው በአፈር የሚሰራ በእንትን የሚሰራ አልጋ ማለት ነው። ከዛ ጓዳ ይኖረዋል። ጓዳ ውስጥ የተለያዩ ቁሳቁሶች በሸክላ የሚሰሩ ቁሳቁሶች እና የሴት እቃዎች ምናምን ይኖራሉ። ሳጥኖች ምናምን ነገሮች እና ትልቅ ንብረቶች የሚቀመጡበት እዛ አካባቢ ላይ የተለየ ይኖራል ጓዳ ውስጥ። ከሱ ቀጥሎ የበጎች ፍየሎች፣ ጎረን ነው የሚባል እንትን ሊኖር ይችላል። ከሱ ቀጥሎ ጋዲራ የሚባል የከብት የላሞች የወተት ላሞች እና የበሬዎች በተለይ የሚደልቡ በሬዎች እና እንክብካቤ የሚያስፈልጋቸው በሬዎች የሚያርፉበት ጋዲራ የሚባል ይኖራል። ከሱ ቀጥሎ ጎላ የሚባል የበቅሎ ወይም የፈረስ ማደሪያ አለ። በዚህ በነሱ ማደሪያና በመደቡ መሀል ትልቅ እንግዲህ እንደ ሳሎን የሚቆጥሩት ለጠቅላላ አገልግሎት የሚጠቀሙበት ክፍት ቦታ ይኖራል ማለት ነው። ስሜ አሸናፊ ቲራም ይባላል። በሀላባ ልዩ ወረዳ ባህል ቱሪዝም የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት የቅርስ ጥናትና ጥበቃ ልማት ባለሙያ ነኝ። ያው አሁን ላይ የማሳያችሁ የሀላባን ብሔረሰብ ባህላዊ ሙዚየም ውስጥ ነው የምንገኘው። ስለዚህ ስለ ቅርሶቹ ወይም በሙዚየማችን ውስጥ ስላሉ አንዳንድ ቅርሶች ፕሬዘንት ማድረግ የምፈልገው ነገር ስላለ ወይም ማስተዋወቅ የምፈልገው እዚህ ጋር የምንመለከተው የሀላባ ብሔረሰብ ባህላዊ ኮፍያ ነው። በዚህ ባህላዊ ኮፍያ ውስጥ በጣም ብሔሩን ለየት አድርጎ የሚገልጽ የብሔረሰቡን የትላንት የእውቀት ደረጃቸውን የሚያሳይ ነው። ምክንያቱም ኮፍያውን በደንብ ማየት ከተቻለ እዚህ ጋር የተለያዩ እንትኖች አሉ፣ ቀዳዳዎች አሉ። እነዚህ ቀዳዳዎች ሰዎች በሙቀት ምክንያት የሚፈጠረውን ራሰ በራህነትን ለመከላከል የተዘጋጁ ቀዳዳዎች፣ ይህን ታሳቢ ተደርጎ የተዘጋጁ ቀዳዳዎች አሉት። እንደገናም ደግሞ በየትኛውም ቦታ ላይ ኮፍያ ሲደረግ ፀሐይን የመከላከል እንደገናም ደግሞ አላስፈላጊ የሆኑ ዝናብ ምናምን ውርጮችን ከመከላከል አንጻር ትልቅ ድርሻ አለው። ይህን ይመስላል። ሌላውም እዚህ ጋር የምናገኘው በሀላቢሳ ቋንቋ ቢጥራ ይባላል፣ ወይም በአማርኛው ጮጮ የምንለው ነው። እዚህ ጋር ብዙ ጊዜ እናቶች ልጆቻቸውን በተለይ የሚስት የባል እናቶች የልጃቸውን ሚስቶች የሚጠይቁበት እንደገናም ደግሞ አራስ እናቶች እንደገናም እነዚህ ግርዘኛ ወንዶች የሚጠየቁበት
ስርዓት ነው። ትልልቅ የሀገር ሽማግሌዎች፣ የጎሳ መሪዎች በጣም ባህላዊ የሆነውን ምግቦች የሚቀርቡበት እቃዎች ናቸው። እነዚህ ቅድም እንዳልኳችሁ በሀላቢሳ ቋንቋ ቢጥራ ይባላል፣ በአማርኛው ጮጮ ይባላል። ያው የኛው ጠበቴ ይባላል፣ ወተት መያዣ። እንደገናም ደግሞ ሌሎች በብሔረሰቡ የተለመዱ ባህላዊ መጠጦችም እንደ አጓት፣ እርጎ ምናምን፣ ቅቤም በዚህ ላይ ይደረጋል። እነዚህ ይህን ይመስላል። ምናልባት ይህን ነገር እንደዚህ ስናየው እንትን ሊመስለን ይችላል፣ መክተፊያ ሊመስለን ይችላል፣ ግን አይደለም። በሀላባ ብሔረሰብ ላይ የጽሁፍ ስራ ከመጀመሩ በፊት ወይም ዘመናዊ ትምህርት ከመምጣቱ በፊት የሃይማኖት ትምህርቶች ለምሳሌ እንደ መስጊድ ያሉ ቦታዎች ላይ የቁርአን አስተምሮችን እንደገናም ደግሞ አረብኛ ቃላቶችን እንደገናም ደግሞ በአዲሱ በሀላባ ብሔረሰብ አዲስ ፊደል ከተቀረጸ በኋላ የጥንት አባቶች ልክ በዚህ ላይ ልጆቻቸውን አስደግፈው የሚጽፉበት መጻፊያ መሳሪያ ነው፣ ወይም እንደ ማስደገፊያ አድርገው የሚጠቀሙት ማቴሪያል ነው። እዚህ ጋር የምናገኘው እነዚህ ነገሮች አሉ። ይሄ በብሔረሰቡ ቋንቋ ወከሌት ይባላል። ያ ማለት በሀላባ ብሔረሰብ ግርዘኛ ወንዶች ከግርዝ ቤት ሲወጡ የሚያጌጡበት ነው። ጸጉራቸውን አጎፍረው ከዛ በኋላ ይህን ነገር እንደዚህ አድርገው የሚያስሩበትና በደንብ ያው ይህን ያሰረ የትኛውም የሀላባ ተወላጅ ግርዘኛ እንደሆነና በብሔሩም ደግሞ አንድ ከግርዝ ቤት ሲወጣ ትልቅ በዓል አለ፣ ሁሉቃ የሚባል ሴርሞኒ አለ። እዛ ሴርሞኒ ላይ ሁሉም የብሔሩ ተወላጆች ይህን ነገር አድርገው የሚሳተፉበትና ግርዘኞች የሚለዩበት፣ ግርዘኞች ራሳቸውን የሚያጌጡበት ልዩ እቃ ነው። እዚህ ጋር ብዙ ጊዜ አሁን ዘመናዊ ጫማ ከመምጣቱ በፊት የፋብሪካ ውጤቶች ከመታየታቸው በፊት ብሔረሰቡ የሚጠቀማቸው ባህላዊ ጫማዎች ናቸው። በተለይ አሁን ላይ ትልልቅ አባቶች ለኡዱ በእስልምና ሃይማኖት ለሰላት ከመሄዳቸው በፊት የሚደረገውን ኡዱ በዚህ ጫማ ላይ አድርገው እንደገናም ደግሞ ወደ ሽንት ቤት ምናምን ወደ ዋናው ከማለፋቸው በፊት ይህን ነገር ይጠቀሙበታል። የእንጨት ጫማ ነበር ያየ ነው። ልክ ከዚህ ጋር ተያይዞ ደግሞ በቆዳ የሚሰራ ጫማ አለ። በብሔረሰቡ ያው አሁን ላይ በቅርስነት ቢጠቅም ብናስቀምጠው የትላንት ማንነታችንን በደንብ አድርጎ የሚያሳዩ ትላንትና ሰዎች ወይም አሁን ላለው ዘመናዊ ቴክኖሎጂ እነዚህ ነገሮች በጣም ትልቅ ግራውንድ አስቀምጦ ያለፉ ናቸው። ምክንያቱም አሁን ላይ የምናያቸው ስሊፐሮች ከየትም የመጡ አይደለም። ምናልባት ዘመናዊነቱ ወይም ቴክኖሎጂው ያመጣው ነገር መስሎ ቢታየንም፣ ነገር ግን የሁሉ ነገር መነሻው እነዚህ ነገሮች ስለሆኑ የብሔረሰቡን የእድገት ስልጣኔያቸውን ማለት ትላንትና ምን አይነት አሻራ አሁን ላለው ትውልድ አስቀምጦ እንዳሳልፉ ማሳያዎች ናቸው። እነዚህ ዋሽንቶች ናቸው። የትንፋሽ ሙዚቃ መሳሪያ አድርገን የምንጠቀማቸው ዋሽንቶች ናቸው። በኢትዮጵያ ታሪክ ብዙዎቻችን በአንድም በሌላም ትግልን አሳልፈናል። ያ ማለት የረሃብ ትግል አሁን ላይ ያ ሁሉም ትግል አድርጎ የሚይዘው ከረሃብ ጋር፣ ከድርቅ ጋር፣ ከተለያዩ ነገሮች ጋር ተያይዞ የሚነሳውን ትግል ነው። ትላንትና ግን የነበሩ አባቶች በጣም አስቸጋሪ የሆነውን የችግር ዘመናቸውን፣ የጦርነት ዘመናቸውን ያሳለፉባቸውን እነዛ በደንብ አድርጎ የሚያሳይ ለምሳሌ ከጣሊያን ወራ ጋር ተያይዞ ከተለያዩ የሀገር ውስጥና ከውጭ ሀገር ከሚመጡ ጠላቶች ጋር ተያይዞ የሚነሳውን ጦርነቶችን ለመመከት የሚጠቅማቸው ጋሻዎች ናቸው እነዚህ ጋሻዎች። እና በዛ አጋጣሚ የብሔረሰቡን የጀግንነት ታሪክ ትላንትና ምን አይነት ብሔር ነው አሊያም ደግሞ የብሔረሰቡን ጀግንነቱን በደንብ አድርጎ የሚያሳዩ እነዚህ ጋሻዎች ናቸው። በሀላባ ብሔረሰብ ትልቅ ቦታ የሚሰጣቸው የጎሳ መሪዎች፣ የሀገር ሽማግሌዎች እንደገናም ደግሞ ትልቅ በእድሜም ደረጃ በእውቀትም ደረጃ ትልቅ ቦታ የሚሰጣቸው ሰዎች የሚይዟቸው ወይም በብሔር ወማዎች፣ ወማ ማለት የሀገር ሽማግሌ ወይም የጎሳ መሪ ተብሎ የሚታሰቡ ሰዎች የሚይዟቸው ዱላዎች ናቸው። ይህን የያዘ ሰው የትኛውም ሰው ይህን ከያዘ ማን እንደሆነ ይታወቃል። ወማ ወይም የሀገር መሪ፣ የሀገር ሽማግሌ እንደሆነ የሚያሳውቅ መለያው ነው ማለት ነው። በገጠሩ አካባቢ ሰዎች ለመስጊድ አገልግሎት የሚጠቀሟቸው የውሃ ቅሎች ናቸው። በዚህ ተይዞ ነው ኡዱ የሚደረገው። ይህን ይመስላል። ሀላቢሳ ቁሊት ይባላል። በእኛ በአማርኛ ደግሞ ቅል ነው። ልጃገረድ ሴቶች የሚይዟቸው የከበሮ አይነቶች ናቸው። በጣም የቆዩ ናቸው። ይህ ልጃገረዶች የሚይዛሉ። እንደገናም ደግሞ እናቶች በእናቶች ባህል አንድ ትልቅ ሴርሞኒ አለ። እናቶች ያው በእናቶች የሚደረግ ባህላዊ ጨዋታ አለ። የቃላ የሚጫወቱበት ይህን እየመቱ ቃላ የሚጫወቱበት ነው። ያው ቅድም እንዳልኩ እናቶችም ይጠቀሙታል። እንደገናም ደግሞ
ልጃገረድ ወጣት ልጃገረዶች የሚጠቀሙታል ማለት ነው። ሁሉኩታ ይባላል። ቡሉኩት የሚባለው ነው ያው ትልልቅ አባቶች እንት የሚሉ። ሌላው ከዚህ ጋር ተያይዞ አንድ የሚነገር ነገር አለ። በሃላባ ብሔረሰብ ሁለት የተለያዩ አካላት ተጣልተው ከሆነ ወደ ሰላም ወይም ወደ አንድነት ሲመጡ ይህን ለጋራ አድርገው የሚለብሱት ባህላዊ ማሳያ ነው። አንድነትን ማሳያ በተለይ ሁለት የተለያየ አቅጣጫ ላይ የሚሄዱ ሰዎች ወይም በተለያየ ሀሳብ የሚሄዱ ሰዎች ወደ አንድነት መምጣታቸውን ማረጋገጫ ይህን ቡልኮ የጋራ አድርገው አንዱን ቡልኮ ለአራት ለአምስት አድርገው ከተሰበሰቡት ሽማግሌዎች ጋር አንድ ላይ ለብሰው የብሔረሰቡን የአንድነት ተምሳሌት ማሳያዎች ናቸው። ሌሎች ማቴሪያሎች ከመምጣታቸው በፊት ብሔረሰቡ የራሱን የልብስ ንጽህናውን ከጠበቀ በኋላ ልብሶቹ እንዳይበላሹ በጥንቃቄ አድርጎ የሚያስቀምጥባቸው የልብስ ማስቀመጫ እቃዎች ናቸው። ይህን ይመስላል። እሺ፣ ያው እነዚህ ሁለት የጦር አይነቶች ናቸው። ይሄ በጋዙ ይባላል። ይሄ ሳስመጫነት የሚባለው የጦር አይነት ነው። ባለ ሶስት ጆሮ ማለት ነው። ባለ ሶስት ጆሮ ያው እንደየ ማለት ሁለቱም ጦር ቢሆንም ነገር ግን ከተሰሩበት አላማ አንጻር ሁሉም የተለያየ ትርጓሜ ይሰጣል። ለምሳሌ የኛውን ጦር ብንመለከት ልክ አውሬም ሆነ ለሌላ አካል ሲወረወር ስቦ ለማውጣት ምንም አይከብድም። እንደገናም ደግሞ የጉዳት መጠኑ በራሱ በዚህኛው የሚደርሰው አውሬዎች ላይ የሚደርሰው ጉዳት መጠን ይለያያል። ምክንያቱም ይሄኛው ራሱ እንደገባ ነው የሚወጣው። ይሄኛው ግን ለምሳሌ ትልቅ አውሬ የሚያስቸግር አውሬ ይሄ ቢገባበት ሲወጣ ብቻውን አይደለም የሚወጣው። እነዚህ ነገሮች እነዚህ መጫነት የተባሉት ነገሮች ይዘው የሚወጡት ነገር አለ። ሌሎች ሰውነቱን ወይንም የአውሬውን አቅም ለማዳከም ከውስጡ ይዘውት የሚወጡት ነገሮች በእነዚህ አማካኝነት ስለሚወጡ የተሰሩበትን አቅጣጫ ምንም እንኳን ጦር ቢሆኑ ከተሰሩበት አላማ አንጻር እንደዚህ አይነት ትርጉም ይሰጣል በብሔረሰቡ። ይሄን ይመስላል። ቋንቋውን እንግዲህ የተለያዩ ጻፍት ጽፎት ኢስቲኩሸቲክ ነው የሚሉት። አሁን ያለውን ቋንቋ ማለት ነው። ቀደም ሲል ግን ሴሜቲክ አደሪክ ቋንቋ እንደነበረና በጠምባሮና ከምባታ አካባቢ ከሰባ ዓመት በላይ ቆይታ በማድረጉ ምክንያት ያ ቋንቋ ወደ ኩሸቲክነት እንደተቀየረ ነው የሚነግሩን። አሁን ግን ያለው ቋንቋ አሁን እየተጠቀምን ያለነው ቋንቋ ሙሉ ለሙሉ ኢስቲኩሸቲክ ቋንቋ ቤተሰብ ነው ያለው። በፊት የሴሜቲክ ቋንቋ ባለቤት እንደነበረ ማሳያዎች አንዳንድ ከጥንት ጀምሮ ያልተቀየሩ አሁንም ድረስ የሚነገሩ ወርዶች እና አንዳንድ ሀረጎች፣ አንዳንድ ባህላዊ ስርዓት የሚካሄድባቸው እንትኖች የሚያሳዩን በቀጥታ ከአረብኛ ጋር የተያያዘ ነው። ለምሳሌ በሰርግ ጊዜ፣ በጋብቻ ጊዜ የሙሽራው ድምተኞች፣ የሙሽራው አጃቢዎች የሚጫወቱ ጨዋታ አሁን ባለው ቋንቋ ትርጉም የለውም። አለዳይሞ ዳይሞን አለዳይሞ ዳኤ ያላሆ ዳኤ ያላሆ እያሉ የሚጫወቱት ከአላብኛ አሁን ካለው ቋንቋ ጓራ ምንም ግንኙነት የለውም። ከጥንት ጀምሮ ያለ አሁንም ድረስ ከዚህ ውጪ ድምተኞች የሚጫወቱት ጨዋታ የለም። ይሄ ማለት አላህ ዘላለማዊ ነው፣ አላህ ትልቅ ነው፣ ይሄ ደስታ አላፊ ነው የሚል መልእክት እንዳለው ነው። እንግዲህ በሃይማኖት እና በአረብ ቋንቋ ችሎታ ያዳበሩ አባቶች የሚነግሩን እና ይሄ እስከዛሬ የመጣው ከዛን ጊዜ ጀምሮ የመጣ ስለሆነ ወደ ሴሜቲክነት የሚያሳይበት አንዳንድ የቀሩ ሪሲጁዋሎች እንደሆኑ አድርገው ነው የሚነግሩን። አላብኛ አብዛኛው ንግግሩ አሁን ሽማግሌዎች ተቀምጦ ብታገኝ ቀጥታ ንግግርና ይሄ ቀጥታ ወርዶች ምናምንትም ብዙ አይደለም ያለው። በምሳሌያዊ አነጋገር፣ በተረቶች፣ በአባባሎች ነው ነገሮችን ሁሉ የሚጨርሱትና የሚፈቱት። በአንድ በሁለት በሶስት ቃላት መዓት ነገር በአንድ ጊዜ የሚፈቱ ይሆናሉ።
ለምሳሌ በድምጽ ብልጫ የተወሰነ መሆኑን ለማሳየት ብዙ ደጋፊ ያለው ያሸንፋል የሚለውን ለማሳየት ሀቁ ሐሙስ በታዩ አደኡ ባነው ይላሉ። ምን ማለት ነው ይሄ? ዛፍ ሲቆረጥ ከስር ሲቆረጥ ቅርንጫፉ ወደ በዛበት ነው የሚወድቀው የምል መልእክት ለማስተላለፍ የሚባል እንትን አለ። ለምሳሌ አይነኬ ነገር ነው የነካው ማይደፈር ነገር ነው የደፈርከው ለማለት አማስ ወቃሪ ጨንጨነግባም ይላሉ። ምን ማለት ነው? እናቱን ደብድቦ ጫጫት አልፈልግም አለ፣ ጩኸት አልፈልግም አለ የምል ነገር ትልቅ መልእክት ያላቸው ነገሮች ናቸው። ነገሮችን ደረጃ በደረጃ ነው ማስኬድ ያለብን ለማለትም እንደዚሁ ሀቀፎ ቃንቆጴ እንላለን። እንጨትን ከስር ጀምረ ነው ከስሩ ጀምረ ነው የምትወጣው ወደ ላይ የምል ነገሮች የምነገሩ አሉ። እንደዚህ እንደዚህ አይነት ነገሮች በርካታ ነገሮች ያሉ አሉ። በጸሎቱ ጊዜ እንደዚህ አይነት ነገሮች ምርቃት ነገሮች ምናምን ነገር ለምሳሌ ስመርቁ ምናምን ሰውን ወይም ቡና ያው ጀባ ይባላል ድሮ ያው ጸሎት ይደረጋል ቡና ለመጠጣት የጧት ሊሆን ይችላል የቀን ሊሆን ይችላል የማታ ሊሆን ይችላል። ለምሳሌ የማታ ቡናውን ጀባ በመሉበት ጊዜ ሾል የለኮቴን ፍሎ ለመኮቴን ፍሎ ወገሬ ተፈንቀል ይላሉ። በአራት እግር የወጣ በሁለት እግሩ የወጣ በሰላም ይመለስ እንደማለት ማታ እንደገና ደግሞ ስተኙ ምናምን ነገር ኡለት ወገሬት እኩ ኡለ መአሶዝ ይላሉ። አገር ሰላም ይሁን አገር ሴት ትንጋ ሴት ትንጋ ማለት እንግዲህ ሌላ ወንድ ጀግንነት የሚያስፈልግ ነገር አይምጣ አሁን ለጊዜ የምል ነገር ጸሎት ነው። ጠላት አይምጣ የምል ነገር ነው። እንደዚህ አይነው ወገሬቱ ዱሌጡ ይላል። ወገሬቱ ዱሌጡ ወገሬቱ ንዋጡ ምናምን ይላል። ሰላም ምን ዱለቻ ከብት ይሁን ሰላም እዚሁ ያርጅ ይቀመጥ ሰላም ከአካባቢያችን አይሂድ ለማለት ነው። ያው ዱለቻ ከብት አካባቢ ለቆ ስለማይሄድ የምል አይነት እንደዚህ አይነት ነገሮች በርካታ ነገሮች አሉ። በእርግጥ የተጻፉ ነገር አሉ። እኔም በተለያዩ አጋጣሚዎች የሰበሰብኳቸው አንዳንድ ነገሮች አሉ። ከዚህ ጋር የተያያዘ የፍጡር የሚባል የምሰጥ ስጦታ አለ። እሱንም ጭምር ለድሆች በሚገባ ሰጥቶ እንዲያሳልፉና ጸሎታቸው ተቀባይነት አግኝቶ አገር ሰላም ሆኖ ጥጋብ ሆኖ የበለጸገ ሆኖ እንደሆነ አሳልፋለሁ። ያው ከኒ ከንገንባቴንን ደቀኖሚ ኢድ አኬኳኒኒት ወገሬቲ ኢዳ ይሄነጋ ባድ ወገሬቲ ይሄነጋ ኢዳ አንቂ ሰገርን ፍጥሪያ ፉሽን መደን ከነ ጉራማ ከን ከነ ዮ ኢላፋ ድክን ስክናቼት ህግን ሳሚ ይሁት ሃሻቱ ዮ ከሃሻቱ ገለጻም ደቀኑ ህቤቺ መገኑ ገለጻም ከኔታ መገኑ ወገሬቴ ቦንደጋ ወገሬቴ ሜቴን ዳባዱ አንካቾ ተኔ ጣላቡ የገን ሾሌ ለካን ፍሎ ለሜ ለካን ፍሎ ወገሬቴ አግ ያም አልሐምዱሊላህ አላህ ሙሰልላ السلام عليكم السلام عليكم يا شمس المدينه السلام عليكم السلام عليكم السلام عليكم يا شمس المدينه
السلام عليكم السلام عليكم يا شمس المدينة السلام عليكم السلام عليكم السلام عليكم يا شمس المدينة السلام يا شمس المدينة السلام عليكم يا نور المدينة يا غاية المنى يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم يا نور المدينة يا شمس المدينة يا غاية المنى يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم يا نور المدينة يا شمس المدينة يا غاية المنى يا نور المدينة حبيبي وكانتو عندي لسبري فيتو يميابراو قدو حجنبري وبوا سكرين عندو بهبري فقدو اللي لمتا عندي زيرهو فقدو اللي لمتا عندي زيرهو يا شمس المدينة السلام عليكم يا نور المدينة يا شمس المدينة يا غاية المنى يا نور المدينة السلام عليكم السلام عليكم يا شمس المدينة السلام عليكم يا نور المدينة يا شمس المدينة يا غاية المنى يا نور المدينة أنتم مساجدها مانير تاولا يا مسرى تالكون بمرة الأولى عند جنبر كباب جنبارو يا مولا أفنجا يمسلال علي فنجلالا أكرن يا جدو زوري يا أولا يا نور المدينة السلام عليكم أقول أنبياء أقول مرسلا أقول نكبا أكل فدلا أتكون زافو يكرو زلالا يا نور المدينة السلام عليكم يا شمس المدينة يا نور المدينة يا غاية المنى يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم يا شمس المدينة السلام عليكم يا نور المدينة يا شمس المدينة يا غاية المنى يا نور المدينة يا رسول الله مالك قلتكني يا بابو شوغارا يدي دبلكني باتفهم باسكفهم بهون قاموني رأو سنتو يلينو بلوني لكلاكلوني برو بجسدي يا شمس المدينة السلام عليكم يا شمس المدينة يا غاية المنى يا نور المدينة يا شمس المدينة يا رسول الله ودنيا خيرشو أنتوني كجلال عرب ما بشو نقادي مراشو إلى والي زيني يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم يا شمس المدينة يا غاية المنى يا نور المدينة يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم السلام عليكم السلام عليكم يا شمس المدينة السلام عليكم يا نور المدينة يا شمس المدينة زلقا نهدو عيد الميمولا بدكس كل درس عندك أن يلبلا نفتنا وحدي له
ሰላሙ ተክላላ እንደ ቂቤ ነበር እንደ ማሮ ለላ ያኖር አልመዲና ሰላም አለይኩም ያ ሸምስ አልመዲና ያ ቤት አልሙና ያኖር አልመዲና ያ ሸምስ አልመዲና ያንቱስ የብቻው ነው አምሳያ የለው ያኖር አልመዲና ሰላም አለይኩም يا شمس المدينة يا غاية المنى يا نور المدينة يا شمس المدينة قال لما مهدي مدينة لهدي قال لما مفكري نبي الأفكري قال لما مددي نبي اللوددي أسيي سمدي يا زلود يا نور المدينة السلام عليكم يا شمس المدينة يا غاية المنى يا نور المدينة يا شمس المدينة السلام عليكم السلام عليكم يا شمس المدينة السلام عليكم አሁን በመቀጠል ወግ ይቀርብልናል በሰይድ አጠር ያለች ወግናት ሰይድን ወደ መድረክ السلام عليكم ورحمة الله وبركاته እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ዛሬ ባለፉት የረመዳን ቀናት ስለነበረው የማፍጠሪያ ሁኔታ ወጋ አቀርብላችኋለሁ። በየአመቱ የረመዳን ወር በመጣ ቁጥር አንድ የሚገርመኝ ነገር አለ። ረመዳን የጾም ወር ነው። ይሁን እንጂ በአመቱ ውስጥ ካሉት ወራት ሁሉ የጥጋብ ወርም ረመዳን ነው። በረመዳን ወር አንድ ሙስሊም ጾሙን ሁሉ ያድርም። ረመዳን የበረካ ወር ነው። ከአመቱ ወራት ሁሉ ሀብታሙና ድሃው እኩል ሁለት ጊዜ ማፍጠሪያና ማሰሪያ የሚበላበት የኩልነት ወር ነው። ወንድም ለወንድሙ ያለው ለሌለው የሚያዝንበት ወር ነው። አመቱን ሙሉ እስኪጠግቡ ያልበሉ ምስኪኖች አምሮታቸው የሚወጣላቸው በረመዳን ወር ነው። አንድ ጊዜ ነው አሉ። ረመዳን አልቆ በኢድ ማግስት አንድ ወጣት አንዱ ምስኪን ደሃ ሽማግሌ ረመዳን እንዴት አለፈ? ጾም እንዴት ነበር? ብሎ ቢጠይቃቸው አይ ልጄ እውነተኛይቱ ጾም አሁን ገባች አሉት አሉ። የደሃ ጾም የሚጀምረው ረመዳን ሲወጣ መሆኑ ይሆን? ማፍጠሪያ እንዴት ነበር? ለነገሩ ዘንድሮ ማፍጠሪያው በአይነት ነበር አሉ። ቴምሮ አለ፣ አሳምቡሳው አለ፣ ሾርባው አለ፣ ፌስቡክ አለ፣ ዋትስአፕ አለ፣ ምን ይሌላለ። ቤቱ በጊዜ የገባ ቲበት ቴምርና አሳምቡሳ ይፈጥራል። መንገድ ተዘጋግቶበት ያመሸ በፌስቡክና በዋትስአፕ ይፈጥራል። በተለይ የኳስ ፍቅር ያላቸው ጾመኞች የአውሮፓ እግር ኳስ ጨዋታ ከሰላት ጋር ከተጋጣጠመባቸው ቴሌቪዥናቸውን ፊት ለፊታቸው አድርገው ነበር አሉ የሚሰግዱት። ለዚያውም ፋቲሃ ሲቀሩና ሩኩዕ ላይ ሲሆኑ ረዘም ላለ ደቂቃ ይቆዩና ሱጁድ ሲወርዱ ግን ግንባራቸው አስተካክለው መሬት ሳይነካ ላጥ ብለው እየተነሱ ነበር አሉ። በዚያ ላይ ጎል ሲገባ ሶላታቸው እንዳይበላሽ ያለ ቦታው በየመሃሉ ከጣሪያ በላይ አላሁ አክበር እያሉ አሉ። መቼም ያሉ ወሬ ነው። ሌላው የሾርባ ጉዳይ ነው። የዘንድሮ ሾርባ ካለፉት አመታት ጋር ሲነጻጸር የዘንድሮ በተጣደበት እየተረሳ ምንም አቋም የለውም አሉ። በተለይ በአንዳንድ ቤቶች ሾርባው ውሃ ጨርሶ ራሱን በራሱ አቃጥሎ እስከ ወገቡ ድረስ ያረከሰ እስከ አንገቱ ድረስ የጎረነነ የሆነና አናቱ ላይ ጭስ የጠገበ ነጭ ሻሽ የምታክል ቅንጨ ነገር ለዘር ተተርፍና በኤክስሬይ ሲታይ ያልተማሰለ ጠቆር ያለ ወፍራም ማኪያቶ ይመስል ነበር አሉ። ታዲያ ነው ሊበሉት ነው ሊጠጡት? ኮሽ ኮሽ የሾርባ ጥብስ በአዲስ መልክ ጀምረናል አይነት ነገር። አረ እንደውም አንዳንዱ እንደ በርገርም እንደ ተቆራጭ ኬክም ይሰራራው ነበር አሉ። አንዳንዱ ደግሞ እንደው ተጨማር እንደ አንድያውን ተጨማሪ ውሃ እንዳይጠይቅ 20 ሊትር የጀሪካ ውሃ ባናቱ ይገባበትና የሾርባው ኩኮች እንደ ሱናሚ በውሃ ከመጥለቅለቃቸው የተነሳ ውቅያኖስ ውስጥ የሚዋኙ ተናነሽ አሳዎች ይመስሉ ነበር አሉ። ሲያሳዝኑ መቼም ዋናተኛ ብረድስ ውስጥ አይገባም እንጂ ይሄን የሚሰሩት ሴቶቹ ከቴሌቪዥን ስር 10 ጊዜ ላለመነሳት ነበር ይባላል። የድራማውን ታሪክ ከመጣ በሾርባ በጥሩ ሾርባ በማስፈጠር የማገኘውን አጅር ባፍንጫ ይውጣ አይነት። ታዲያ ይሄ አይነቱ ያለየለት የሾርባ ቅራሪ ማታ ሲቀዳ ሾርባ መሆኑ ይቀርና አጥሚት ሆኖ ያርፋል። ይሄ ደግሞ ምን የሚሉት ሾርባ ነው ሲባል ሰከንድ ሃንድ ተብሎ ሌላ ምን ይባላል? መቼም ብረድስቱ ውስጥ ጎርፍ ገብቶበት ነው አይባል ነገር። አንዱ አይበት መቤት ከ24 ሰዓት ውስጥ 25 ሰዓት ነበር አሉ ድራማ የምትመለከቱ። እናም ሾርባው አጭሩር ያለቀጭን አጥሚት ይሆንባታል።
ማታ ማፍጠሪያው ሲደርስ ባልየው የማፍጠሪያው ሰዓት ደርሷል እኮ ሾርባውን አምጪው እንጂ ይላታል። እሷም በጣም አፍራ አሁን ይሄ ሾርባ ብዬ ላቀርበው ነው ወይስ መረቅ ብዬ ላቀርበው እያለች ስትወዛገብ ፈጠና አድርገዋ ይላታል። በዚህ ጊዜ ሾርባው ውሃ አልቀበል ብሎ ቀጥኗል አጥሚት ሆኗል ትለዋለች። ምን አይነት አመፀኛ ሾርባ ቢሆን ነው ውሃ አልቀበልም የሚለው? ለማንኛውም ባል ምን አላት መሰላችሁ? ይሁን አምጪው፣ ማፍጠሪያ ባይሆነኝም ለጉፋ ማብረጃ ይሆነኛል አላት አሉ። ያው ያሉ ወሬ ነው መቼም። ዘንድሮ ማፍጠሪያ ሰዓት ላይ ቤተሰባቸውን በወጉና በስርዓቱ ባለማስፈጠራቸው በርካታ ሴቶች ላይ ቅሬታና አቤቱታ ሳይነሳ አይቀርም እየተባለ ነው። ቅሬታ ወዴት ነው? ወደ ላይ ቤት። በረመዳን ወር ጾመኞችን ማስፈጠር በተለይም ድሆችን፣ ምስኪኖችን፣ የኔ ቢጤዎችን ማስፈጠርም ሆነ ማብላት ማጠጣት ከፍተኛ ምንዳ ስለሚያስገኝ ቤት ወስዶ ለማስፈጠር ያለው እሽቅድምድም ከፍተኛ ነው። ግን እንዲህ ቢሆንስ? ማለቴ ድሃ ምስኪኖች ቢጠፉስ ብዬ አሰብኩ። በረመዳን ወር አጅር ፈላጊው እየበዛ ሲመጣ ድሆችን የማስፈጠር ፍላጎቱም እየበዛ ይመጣል። በዚህ ጊዜ ደግሞ ሀብታም ቤት ሄዶ የሚያፈጥረው የኔ ቢጤ በጣም እያነሰና እየተወደደ ይሄዳል። እናም አንዱ ሀብታም አንድን ጾም አዳሪ ድሃ በረመዳን ቤት ወስዶ ለማስፈጠር ወደ መስጊድ ሄዶ አንድ የተጎሳቆለና በየአመቱ በረመዳን ብቻ አዲስ አበባ የሚመጣ ምስኪን የገጠር ደረሳ ተጠግቶ ይጠይቀዋል። ሸሁ ዛሬ ከኔ ቤት ላስፈጥረዎት ስንት ይከፍላሉ? ሀብታም አይ የቻሉትን ያህል በልተው ጠጥተው ይመጣሉ። ሸህዬውም በቃ ምግብና መጠጥ ብቻ ነው? አዎ ታዲያ ሌላ ምን አለ? የደርሶ መልስ የኪስ ብር የለም? እንዲህም ተጀመረ እንዴ? ቆየ እኮ እርስዎ እዚህ ሀገር አልነበሩም እንዴ? አይ ነበርኩ። ለማንኛውም የደርሶ መልስ የትራንስፖርት የሚቸግረዎት ከሆነ 10 ብር ሰጥዎታለሁ። ሸሁም ምን አሉ? 10 ብር በሉ ይመለሱ። የተሻለ ይከፍሉ እንደው ብዬ እንጂ በ500 ብር እየተለመንኩ ነው፣ ተቀድመዋል። ሀብታሙ በጣም ተገርሞ በሉ ቻው ብሎ ሲሄድ ሸሁ በቆሙበት እንዲህ አሉ፣ እያንዳንድሽ ሀብታም ተነቅቶብሻል። በየአመቱ እኛም በሁለት አሳምቡሳ፣ በአንድ ሳህን ሾርባ፣ በአንድ እንጀራ እያስፈጠርሽ በሚሊዮን ብር የማይገመት አጅር እየሰበሰብሽ ለአኼራ ባንክ ስታስጠራቅሚ ኖረሻል። ከዚህ በኋላ አጅር በነጻ አንሰጥም፣ እንደ ፓርኪንግ እየከፈልሽ ወስደሽ ታስፈጥሪያለሽ አሉ። ይባስ ብለው የአቋም መግለጫ ወጡ አሉ። የምስኪን ደረሶች የአቋም መግለጫ፣ እኛም ማስፈጠር የሚፈልግ ማንኛውም ግለሰብ ሊያሟላቸው የሚገቡ 7 ነጥቦች፣ አንደኛ በራሱ ትራንስፖርት ወስዶ የሚመልስ፣ ይህን ካልቻለ ለስሁር የሚሆን ትኩስ ምግብና ለኮንትራት ታክሲ የሚከፈል 500 ብር የሚከፍል፣ ሁለተኛ የውድ ውሃ በኤሌክትሪክ አሙቆ ማቅረብ የሚችል፣ ሶስተኛ ከመግሪብ እስከ ኢሻ ናፕ ለመውሰድ ወይም ትንሽ ለመተኛት የሚያስችል መካከለኛ የማረፊያ ክፍል ያለው፣ አራተኛ ከምግብ በኋላ የእጅ ፎጣ፣ ናፕኪንና ዲዘርቴሽን ማቅረብ የሚችል፣ አምስተኛ ለኢሻና ለተራዊ ሶላት መስጊዱ ሰው ልኮ አወለሶፍ ቦታ የሚያስይዝ፣ ስድስተኛ የሚፈላው ቡና በፈረሱ ላይ የተገዛና ታጥቦ የተቀሸረ፣ ሰባተኛ የማፍጠሪያው ቦታ ህፃናት የማይደርሱበትና የማይገቡበት ክፍል መሆን አለበት። እዚህ ላይ አጽንኦት መስጠት እንፈልጋለን። ገና ለገና ልጄን እወደዋለሁ ብለህ እንግዳ ጋር ቀርቦ አልጫውን ከቀይ ወጡ ድንቹን ከፓስታው እየቀላቀልኩ በ10 ጣት ያቦካለሁ የሚል ከሆነ የቆረስነውን ጉርሻ አስቀምጠልህ እንመለሳለን። አጅርና ልጅ አብረው አይሄዱም። ልጅን ወዶ አጅር ፈልጎ አይቻልም። አንዱን ይምረጡ። በጣም የተቸገረበት ዋናው ጉዳይ አንዳንዱ ሰው ቤት ላስፈጥርህ ብሎ የወስድና ቀኑ ሙሉ እንደ ጥጃ ሲበላ ከዋለ ህፃን ልጁ ጋር አቅርቦ አዛ ያደርገናል። አጅር አገኛለሁ ብሎ ወስዶ በገዛ ሜዳው ላይ ነጥብ ጥሎ ያርፋል። ሌላ ጊዜ ደግሞ አንዱ ሰውዬ አንዱን ድሃ ሊያስፈጥረው ፈልጎ ወደ ቤቱ አብሮት እንዲሄድ ጠይቀዋል። ድሃውም ምን ምን አለ ይለዋል። ሰውየውም በተገኘው ታፈጥራለ ይለዋል። ድሃውም እኔ የምፈልገው ብሎ ወደ 30 የሚጠጋ የምግብ አይነት ይዘረዝርለታል። ሊያስፈጥረው የቆመው ሰውዬ ገርሞት፣ ቆይ አንተ ስለ ጀነት ምግብ ነው የምታወራው ወይስ ስለ ዛሬው ማፍጠሪያ ይለዋል። አይ አሁን ስለማፈጥርበት ነው። ሰውየው በምስኪኑን አነጋገር ይገረምና የበለጠ ተጠግቶ፣ በእናትህ እንደዚህ አይነት ምግብ ማፍጠር ያለበትን ቤት ካወቅከው እኔንም ውሰደኝ ይለዋል። ምስኪኑም እኔም አላውቀውም እና ካላወቅከው ለምን ታወራለህ ይለዋል ሰውየው ተናዱ። ምስኪኑም አይ በእንደዚህ አይነት ምግብ ማስፈጠር የሚችል ብቻ ወስዶ ያስፈጥረኝ ለማለት ፈልጌ ነው ይለዋል። ሰውየውም በጣም ተገርሞ አንተ ከሀገሪቱም ከአህጉሪቱም አቅም በላይ የሆንክ ብቸኛው የኔ ቢጤ አፍጣሪ ነህ፣
እንኳን ዛሬ ወደፊትም መካከለኛ ገቢ ካላቸው ሀገራት ተርታ ስንመደብ የማይቻል ማፍጠሪያ ነው የምጠይቀው። ስማ ታፈጥር እንደው እንደ ሀገር አፍጥር አልፈልግም ካልክ ቻው ብሎት ወደ ቤቱ ሲሄድ ደሃው ብድግ አለና ጋሽ ሾርባና ሳምቡሳ ያዋጣውታል ብሎ ሲከተለው አይ ችግር የለም እንጀራ በወጥ ይጨመርልሃል አለው አለው። አቤት መዘባለን። በመጨረሻ የዘንድሮ አልፏል፣ ለቀጣዩ ረመዳን አላህ ካደረሰን በተለይ ሴቶችና ሀብታሞች የማፍጠሪያውን ነገር አደራ በራሳችሁ ሚዲያ ላይ ነጥብ እንዳትጥሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። نبي سلام على رسول سلام على محمد نبي صلى الله عليه وسلم على رسول سلام على محمد نبي እሺ ሰይድን ከልብ እናመሰግናለን። እውነት ለመናገር ሰይድ የጻፈው ነገር ያለውን የገሃዱን ዓለም ነው። አሁን በረመዳን እያየነ የነበረ ነገር ነው። አላህ ኸይር ከሰሩት ሰዎች ያድርገን። ወደ ቀጣዩ ፕሮግራማችን እንሄዳለን። نبي سلام على رسول سلام على محمد نبي صلى الله عليه وسلم على رسول سلام على محمد نبي ተመልካቾቻችን እየተከታተላችሁ ያላችሁት ጄይሉ ሚዲያና ኮሙኒኬሽን ከኢቢኤስ ቴሌቪዥን ጋር በመተባበር የሚያዘጋጀው ልዩ የኢድ አልፈጥር ዝግጅት ነው። ይህን ዝግጅት በረፍት ላይ ያላችሁ የሌሎች እምነት ተከታዮችና በዓሉን እያከበራችሁ ያላችሁ የእስልምና እምነት ተከታዮች መልካም በዓል እንዲሆንላችሁ በድጋሚ እመኛለሁ። ወደ ቀሪ ዝግጅቶች እናልፋለን። መልካም በዓል። አላሁ አክበር الله اكبر الله አሁን ይዘውኝ በሚወጡ ሰዓት ወንድሜ ክፍት መኪና ይዛል። ለምንጊዜም በእንትን ነው በሚኒባስ ነው የሚሄደው። ልክ ከተማው ጋር ስደርስ በር ክፍቱልኝ ላለው ማየት ጓጓለ ገባ ያለው ኔታ አይቶች ያስቸግራት ነበር። በተኝችበት ያው ከወገበታቸው ያለው አካሏ ምንም ስሜት ስለሌለው አይቶች ይበላት ነበርና ያንን ስትገልጽ ለኔ ስታወራልኝ እየሳቀች ነው። እኔ ስታወራ እየፈራሁ ነበር ስሰማት። የሰው ልጅ ምንድነው በስነ ልቦናው ጠንካራ ከሆነ ኢቭን እንግዲህ ከዚህ የባሰ ያካል ጉዳት የለም። እና እንደዚህም ሆና ይሄን እንትን ማድረጓ ለብዙ ያካል ጉዳተኞች እኔ ትልቅ ትምህርት ይሰጣል ብዬ ነው ማስበው። እኔ ለኔ ራሱ በጣም በከፍተኛ ሁኔታ ነው ያደነኳት። ሁሉም ይቋዛል በቀዶ መስመር ይተማል። ማግኘት ማጣት መማር መውጣትና መውረድ ንጋትና ጨለማ ከተለያዩ ስሜቶች ጋር ቀኖችን እየቀነሱ ይኖራሉ። ስራ ቤት መዝናናት ማየት መምረጥ ይያል ይቀጥላል። ይህ የኑሮ ዑደት በአንድ የአዲስ አበባ ቤት ግን ጭርሱን አይሰራም። ንጋትም ሆነ ምሽት ማግኘትም ሆነ ማጣት ወጣትነትና ኩልምስና ሁሉም በአንድ ቦታ ብቻ ተወስኗል። በዚች ጠባብ አልጋ ኢማኑዋ ኑረዲን ህይወትን ለመክፋት ከሚተጋው ህዝብ ውጭ በራሷ አልጋ ምህዳር ትኖራለች። በፍላጎት ሳይሆን በግዴታ ፈቅዳው ሳይሆን አማራጭ አታለት። ከዚች አልጋ ጋር ከተሰፋች ድፍን 10 ዓመታት አለፏት። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንኳን ለ1437ኛው አመት ኢድ አልፊጥር በዓል በሰላም አደረሳችሁ። ኢድን በኢቢኤስ ቴሌቪዥን ዛሬ የምናሳልፈው በእህታችን ኢማኑዋ ኑረዲን ቤት ውስጥ ይሆናል። ያለፉትን 10 አመታት እርሶ በምን አይነት ሁኔታ ውስጥ ነው ያሳለፉት ሚለውን እስኪ ወደ ኋላ መለስ ብለው ይመልከቱ። ሁላችንም አመታትን እንቆጥራለን፣ ፕሮግራም እናደርጋለን፣ በህይወታችን ውስጥ መሻሻል ያለባቸውን እቅዶችም እናቀዳለን። 10 አመታት ደግሞ በጣም ብዙ ነው። ያለፉትን 11 አመታት እህታችን ኢማኑዋ ኑረዲን እዚሁ አልጋ ላይ ነው ያሳለፈችው። በምን ምክንያት ነው 11 አመታትን ያህል ፀሐይን ሳትመለከት ውጪ የሚገኘውን ዝናብ ሁኔታዎችንም ሳታይ እድገቶችንም ሳትመለከት ከ18 አመት እስከ 29 አመቷ ድረስ እዚህ አልጋ ላይ ሆና ነው ያሳለፈችው? በምን አይነት ሁኔታ ነው ያሳለፈችው የሚለውን በኢድ ቀን ፕሮግራም ከሷ ጋር አብረን
ኢድን እያሳለፍን የምንወያይ ይሆናል። በኢቢኤስ ቴሌቪዥን የኢድ ፕሮግራም ከኛ ጋር አብራችሁ እንድታሳልፉ በአክብሮት እንጋብዛችኋለን። አብራችሁ ነው ህይወቱ አዚህ ነው አልጋዋ ላይ መብላት መጠጣት እነሱን ተከትለው የሚመጡ ነገሮችና ሌሎች ጉዳዮችንም እዚሁ ነው የምትፈጽመው። ጻይን በግላጭ ካየችም 10 አመታት አለፈዋት። ገና ከዛ በፊት እንደኔና እንደርሶ የራስዋን ሰውነት አዛ የምትሄድ ነጻ ሰው ነበረች። ያውም ተስፋይ ነበራት። በ80 ብር ወርሃይ ደሞዝ ህይወቷን ለመቀየር ደፋ ቀና ምትል ብጥልይ ነበረች። መኪና አደጋ በ98 ግንቦት 3 ላይ ነው የተገጨሁት። ከቀኑ 6 ሰዓት ላይ ታክሲ እንትን ነበር መሰራው ሶቪየት ሰራ ነበር ተቀጥሬ የመኪና ሞተር ዘይት ሰራ ነበር። ዘይት ላመጣ ወደ ቄራ ስወጣ በራችን ላይ እኔ መንገጥበት ነበር ታክሲ ሊዝ ወጣውበት መጥቶ ታክሲ ገጨኝ በቆምኩበት ገጨው። እንትን ምንድነው ያደረገው ሹፌሩ አላቆመም። ረጅም መንገድ ድረስ ሆስፒታል አለ። ኮረት ነው መሬቱ 7 ሜትር ነው ያህል። የለበስኩት ጋውን ሞተሩ ላይ ገብቶ ተጠቅልሎት ይዞ ኮተተኝ። መጨረሻ እዛው ውስጥ ላይ አውጡኝ የሚል ድምጽ አሰማሁኝ። ከመኪና ውስጥ አውጡኝ አልኳቸው። ከዛ በኋላ ራሴን ሳትኩኝ። የዛ ጊዜ ሁሌ የማይጠፋ ነገር ምን አለ የመኪናው ድምጽ ሲመታኝ የሚጮህ ማለት በሚጠለኝ ሰዓት የሆነ በጣም አሰቃቂ ድምጽ ነበር። ያ ድምጽ አሁን ብዙ ጊዜ መኪና በምሰማ ሰዓት ይመጣል። ብዙ ጊዜ በጊዜው እንደነገሩኝ አጠገባችን ያው ሆስፒታል የግል ነበር። እዛ አስገቡኝ ጊዜያዊ። እዛ አስገብቶኝ መልሶ ደግሞ እንደነገሩኝ ጥቁር አንበሳ እንትን ዘውዲት ወሰዱኝ። ከዘውዲቱ ደግሞ ጥቁር አንበሳ ላኩኝ። ጥቁር አንበሳ ደግሞ ገጠመኝ። ጊዜያዊ ሕክምና ሲደረግልኝ አውቃለሁ። በዛ ሁኔታ ደግሞ የራሴ ሰው አልነበረም፣ የራሴ ቤተሰብ አልነበረም። ሹፌሩ አጠገቤ ነበር። ድምጽ ሰማለሁ። ራሴን እየሳትኩኝ ነው፣ መግለጽ አልችልም። ፊቴን ድምጽ ሰማለሁ። ምን ይላል? በጋርደንላት በቃ አንድ ቤት ተከራይተ እናስቀምጣትና ትድናለች ይችላል። ያላግጥብኛል። እኔ ላይ ማለት ያው ቤተሰብ የለም በመሀል አንዱ ለሌላው ካላዘነለት እንባውን ቀርቦ ካላበሰለት ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ ባኺራ። ታዲያ ሰው ለሰው ምንና ምን ነው እንዲህ ሚጨክን አንጀት ከኖረው። ጀርባውን ሰጥቶ ሁሉም ከሸሸ ኪሱን ሳይዳብስ ውሎ ካመሸ ምግብ በዝቶብን መምረት ሲከብደን ሌላው አንዳቶ ሲያድር ጾሙን አንድ ቁራሽ እንኳን መስጠት ሲያቅተን ታዲያ እንዴት ለኛ ነስሪም ጣልን። ካልተሳሰብን ካልተዛዘንን አላህም ለኛ ያዝን። ካልተሳሰብን ካልተዛዘንን የታለዲ የሚላስ የሚቀመስ በሌለበት ሁለት በሶስት ቤት ውስጥ መገኘት የኢማኑ አጣፋንታ ሆነ። ከወገብ በታች እግሮቹ አይንቀሳቀሱም። አከርካሪዋ 5 ቦታ ተሰብሯል። መላውስ አትችልም። ግን ኖረች፣ አልሞተችም፣ እጅም አልሰጠችም። ያው ስሜ ዶክተር አባስ ከማል መሐመድ ይባላል። የውስጥ ደዌ ስፔሻሊስት ሐኪም ነኝ። የምሰራው በኢትዮ ጠቢብ ሆስፒታል ውስጥ ነው። የዛሬ 10 ዓመት አካባቢ ነው የመኪና አደጋ ደርሶባት። በመኪና አደጋው ምክንያት የጀርባ አጥንቷ ላይ አደጋ ደርሶ ያው እንደሚታወቀው ከጀርባ አጥንት በስተ ውስጥ ስፓይናል ኮርድ ወይም ሀብለ ሰረሰር የሚባል የነርቭ ስርዓት አለ እና በዚህ አደጋ ምክንያት አጥንቶቿ መልቲፕል ብዙ የሆኑ አጥንቶች ተሰብረው ስፓይናል ኮርዷ ላይም ጉዳት ደርሶባታል እና በዛ የተነሳ ያው መንቀሳቀስ አትችልም። ከወገብ በታች ሙሉ በሙሉ እግሯን ማንቀሳቀስ አትችልም። በተጨማሪ
ያው ሽንትና ሰገራ ላይም እንደዚሁ የመቆጣጠር ችግር አለባት ማለት ያው አደጋው በጣም ከባድ ነው። ስፓይናል ኮርዷ ያንዳንዷን ሙቭመንት የእግርን ሙቭመንት የሚቆጣጠሩ ነርቮች ሚነሱበት ስሩ ላይ ያው አደጋ ደርሶባታል ማለት ነው። ወረቀት ራሱ አሳተመው ነበር። ያ ወረቀት ሲታተም በቃ ብዙ እንትን የሚሰጥ የለት ኩርሻ እንኳን የምታገኘው ነገር የለም። ድካም ሆነ በቃ ድካም ሲሆን ቀረ። መጨረሻ ምን ተደረገ? ቄራ መስጊዶች እንዲያቁኝ ተደረገ። የቄራ መስጊዶች ሸሚስዋ አላህ ይርጊዛቸው ይክፈላቸው እነሳቸው ጀማዓ ይዘው መጡ። የመስጊድ ሙሉ ጀማዓ መጥተው ዘየሩኝ። ከዘየሩኝ በኋላ ሳንቲም እርዳታ እንዲጠየቅልኝ ተደረገ። በዛ ጊዜ በጣም የከፋ ሁኔታ ላይ ነበርን። ምንበላ እንኳን አልነበረም። በጣም እርዳታ ተደረገ። የመጀመሪያ ጊዜ 8,000 ብር አወጡልኝ። በዛ 8,000 ብር እሳቸው ቁጭ አድርጌ ያው በቃ ወጪን የሚያስፈልገኝን ካቲተር አለ፣ ባግ አለ፣ ጓንቶች ያስፈልጋሉ፣ መድኃኒት አለ። በጣም ያው ብዙ ነገር አለ። አስታማሚዎቼ ስራ ፈተው ቁጭ ብለዋል። የቤት ክራይ አለ። ከጥቅም ውጭ የሆነው አካሏን ወደ ነበረበት ለመመለስ የሕክምና እድሉ ነበር። ያኔ ወጪው አነስተኛ ቢሆንም አቅም ግን ጠፋ። ከጥቂቶች ከዕለት ጉርስ ማታልፍ ድጋፍ ውጭ ያለው አማራጭ እዚቹ አልጋ ላይ የፈጣሪን ውሳኔ መጠበቅ ብቻ። በ18 ዓመቷ አደጋው የደረሰባት ኢማኗ አሁን 29 ሊሞላት ተቀርቧል። የወጣትነት ትዝታዎቿ ይሄኛው አልጋ ላይ ናቸው። እናም አዲስ አበባ ምን እንደምትመስል የፎቆቿ ብዛትና አዳዲስ ነገሮች እንደ ነዋሪዎቿ ኢማን አታውቃቸውም። ምንም ነገር ምንም መለየት አትችልም። በጣም ነው የተቀየረው። አሁን ይዘውኝ በሚወጡ ሰዓት ወንድሜ ክፍት መኪና ይዛል። ለምንጊዜም በእንትን ነው በሚኒባስ ነው የሚሄደው። ልክ ከተማው ጋር ስደርስ በር ክፈቱልኝ እላለሁ። ማየት ጓጓለሁ። ገባ ያለው ሁኔታ በር ይከፈትልኝና ዞር ያለው በቃ ደስ ይለኛል። ያንን አይቼ ስመጣ ለካ መኖር ይቻላል ብዬ ተስፋ አደርጋለሁ። አሁን በዘንድሮ ዓመት በጣም ብሱ ነው የምወጣው። አብሶ 3 ዓመት ወደዚህ በአመት ውስጥ ቢያንስ 5-6 እሱም እዚ ሐኪም እየመጣ እየታየሁኝ ማለት ነው። የከፋ ሲሆን ለመታየት ወጣለሁ። በጣም ከባድ ሲሆን አትረሳም እንደሆና ብዙ ነገር እታያለሁ። ጠዋት ከመነሳቴ በፊት መሰራቸው ስራዎች ይኖራሉ። እንዳየኝ አይደለሁም እሰራለሁ። ስራ በተደፍቼም ቢሆን ተስፋ የመቁረጥ ነገር የለኝም። እኔ ጋ ምሰራውን እቅድ አወጣለሁ። ቁርሳችንን እንበላለን ረመዳን ባልሆነ ጊዜ። ከዛ በላ ወደ ስራ ነው የምገባው። እጅ ስራ ሰራለሁ። ሰዓቱ ያልፋል። አዲስም ሳዳምጥ ምንም ስል በቃ ትመሻለች። ጊዜ ያለ እኔ አጭር ናት። በሐያቲ በዘመኒ መውደድህን በማመኒ እስትንፋሴን ቀጥ ያለው የአላሁ ወድሃለ። ሰላም አለይኩም ኢማኗ። ወአለይኩም ሰላም። እንዴት ነሽ? ረመዳን እንዴት አለፈ? ውድ የኢቢኤስ ተመልካቾች፣ ዛሬ የኢድ በዓልን የምናሳልፈው በኢማኗ ቤት ውስጥ ነው። ኢማኗ ከአስር ዓመት በላይ አልጋ ላይ በህመም ምክንያት በመኪና አደጋ ምክንያት አሳልፋለች። ኢማኗን እኔ የማውቃት በእርግጥ ጉዳቱ ከደረሰባት ጊዜ ጀምሮ በአካልም ባይሆን አንዳንድ ቦታዎች ላይ ስለ እሷ ሲነገር እርዳታ ሲጠየቅላት አውቃት ነበር። ግን በአካል ማውቃት ከአምስት ዓመት በፊት ወይም 6 ዓመት አካባቢ ይሆናል። የኢማኗን ጉዳት መግለጽ በጣም ከባድ ነው። አካል ጉዳተኛ ብቻ አይደለችም። ለ11 ዓመት ከአካል ጉዳቷ መዳን ያልቻለች ልጅ ናት። ሁሌም ኢማኗን ጠይቄ ስወጣ እኔ ራሴን ጠይቃለሁኝ። ይቺ ልጅ 11 ዓመት ሙሉ ወይም 11 ዓመት አካባቢ ይሆናታል አልጋ ላይ ናት ያለችው። ብዙ የተለያዩ ችግሮች ይገጥመዋታል። እኛ ግን ቆመን እየሄድን ብዙ ነገር እያለን የሌለንን ጥንካሬ ነው እሷ ላይ እማየው ማለት ነው። ያ ነው የበለጠ እንድቀርባት የሚያደርገኝ። ኢማኗን ልጠይቅ መጥቼ በእውነት እኔ ነኝ ተጠቃሚ ሆኜ የሚሄደው።
በዚህ አጋጣሚ ኢማኗን መጠየቅ እሷን ብቻ መጥቀም አይደለም። ከእምነት አኳያ የምናገኘው ምንዳ ቢኖርም ማለት ነው፣ ለቋሚ ለሆኑ ሰዎችም በዓለማዊ ሕይወት ላይ ማለት ነው የመንፈስ ጥንካሬው ለብዙ ሰው ትምህርት የሚሆን ነው፣ ትምህርት ሰጪ ነው። ኢማኗ ስታመሰግን ወይም አልሐምዱሊላህ ብላ ስትል አልሐምዱሊላህ ነው። ከፊትም ከኋላም የሚጨመር ምንም ነገር የለውም። ከዛ ቀጥላ ችግሯን አዘረዘረ። ችግሯቿን ሁሉ እየሳቀች ነው የምታወራቸው። ኢማኗ ጠንካራ ተስፋ አላት። ቆሞ በሚሄድ ሰው ላይ የማይነበብ የመንፈስ ቆራጥነት የግሏ ነው። ከወራት በፊት ተደጋጋሚ ቀዶ ጥገናዎችን አርጋ ነበር። ለሕይወቷ አስጊ ነበር ቢሆንም የእሷ ጭንቀት ግን ሌላ ነበር። እዛ ቤት አሁን ኩሽና ነበር ቤቱ። የአክስቴ ልጅ እዛ ቤት ነው ያደገው፣ እዛ ግቢ ውስጥ ነው ያደገው። ከአንዱ ጓደኛው ጋር ለመኖሪያ ብሎ ወደ ቤት ቀየሩት። እንዲህ ቢገፋ የሚወድቅ ነው። ኩሽና ደግሞ ከጎናችን አለ፣ እንጀራ ይጋገራል። ያጭስ ሁሉ እኔ ጋር ነው የሚገባው። እዛ ቤት ውስጥ ምን ይፈጠራል? ሁሌ እግሬ እንትን ይል ነበረ፣ ውስጡ ደም ይተፋ ነበር። የውስጥ ደሞቼ አልወጡም ነበር፣ ውስጥ የተጎዳው አካሌ ደም አልወጣም ነበር። ከውስጥ እግሬ ይተፋል ዝም ብሎ በየጊዜው። በዛ ምክንያት ምን ይፈልገኛል? አይጦች ይፈልጉኛል። አንድ ጊዜ አውራ ጣቴ እንዳለ በሉት። መጨረሻ ሊያጥቡኝ ሲሉ ተከፈተ። ሲከፈት እንዳለ ቦርቦሮ በልተውኛል። እኔ አይሰማኝም። ያው አይቼው የሆነ የለመድኩት ነገር ስለሆነ ሌሎቹ ይሰማቸዋል፣ ያለቅሳሉ፣ የወንድሞች ቤተሰብ ያለቅሳል። እኔ ያው ለመድኩት በቃ። ለምን ከዛ የከፋ ነገር ስላለፈ ይቀላል ብዬ አልፈዋለሁ። የዛሬ 3 ወይም 4 ወር አካባቢ በጣም ታማ ዘውዲቱ ሆስፒታል ገብታ ነበረ እና በጣም ጉዳቷ ከፍተኛ ነበረ። በኩላሊት ምክንያት ነበረ የገባችው። ግን 7 ቦታ ተከፍታ ሁሉ የነበራት ሁኔታ በጣም የሚገርም ነበረ። ሰዎች እሷን እያዩ ሊጠይቋት መጥተው ፌንት የሚያደርጉበት ሁኔታ ነበር። ራሳቸውን ስተው ነበር እሷን ሊጠይቋት። እሷ ግን ትንሽ ፋታ ባገኘችና ደህና በሆነች ጊዜ አካባቢ ያሉትን አስታማሚዎቿን፣ የሚመጣውን ሰው ታጽናናለች። ፍጹም ተስፋ ቆርጣ አታውቅም። አንድም ቀን ሳገኛት ሁሌ ማኗ ቤት ስገባ በፈገግታ ነው የምትቀበለኝ እና ያ ራሱ ለእኔ የመንፈስ ጥንካሬ ነው። ኢማኗ ጋር የምመጣው ለራሴ ነው፣ ለእሷ ብቻ አይደለም። ተስፋ ለመቁረጥ ህይወትን ባላማ መኖር፣ ባገኘችው መብቃቃት የኢማኗ ያለፉት 10 ዓመታት የአልጋ ህይወት ጥንካሬዎች ናቸው። አሁንም ተስፋዋ በሚያበራው ፊቷ ላይ ይነበባል። ይህን እውን የማድረግ አቅም ሰዎች ዘንድ እንዳለም እርግጠኛ ነች። 10 ረመዳኖችን ከጾመችበት አልጋ በ11ኛው እንደምትለያይ እምነቷ ጠንካራ ነው። ማንኛውም ሰው ላይ በየትኛውም ሰከንድ ሊደርስ የሚችለው ጉዳቷን ለማሻር ሁሉም እንዲረባረብ ጥሪዋን ታቀርባለች። 10 ዓመት ለአንድ ሰው በጣም ከባድ ነው። አንድ ሴትን አንድ ወጣት ልጅ ምሳሌ ለአንተ ልበለ ለአንተ ልጅ ቤት ውስጥ ተኝታለች። ለብዙ ሙስሊም አሳውቀሃል። ሙስሊም ደግሞ በመስጠትና በመረዳታት የሚታወቀው ነቢዩ ስለ ሰለም ይህን አስተምረውን ያለኛ። ያ ግን በጣም ነው የምታዘበው እኔ በጣም እኔን ማሳከም እንዴት ሰው ይጠፋል? ሌላ ቢቀር ዶ አቅም ጠፋ ቢባል 3 4 ሰው ቢደራጅ ለእኔ በቂ ነበር የሚል ነገር አስባለሁ ሁሌ። አሁን ባለችበት ሁኔታ ቢያንስ ከፍተኛ የሆነ ሕክምና ቢደረግላት አትሊስት ወደ ውጭ ሀገር ሄዳ ህክምና ቢያንስ እዚህ ጋር የተሰበሩ አጥንቶች አሉ፣ ስፓይናል ኮርዱን የተጫኑ መልቲፕል ቦታዎች ላይ አሉ። እነዚህን በሰርጀሪ ማስተካከል አትሊስት ስፓይናል ኮርዱ ላይ ወይም ሀብለ ሰረሰሩ ላይ ያለውን ጫና ማንሳት ቢቻል ቢያንስ ይቺ ልጅ በዊልቼር ላይ እንኳን ቁጭ ብላ መንቀሳቀስ እንድትችል ማድረግ የሚቻልበት አጋጣሚ ያለ ይመስለኛል። ሁላችንም የሚቻለውን ነገር ተባብረን እቺ ልጅ ወደ ውጭ ሀገር ሄዳ የምትታከምበትን መንገድ ብንሞክር ብንፈልግ በፈጣሪም ዘንድ ማለት የእንትን ሽልማቱ ትልቅ ነው ብዬ ነው የማስበው። ኢማኗ ተረጅነትን ብዙ አትፈልገውም፣ ወዳም አይደለም። ባላት ሁኔታ ሁሉ በደረቷ እየተሳበች የራሷን ምግብ ታመስላለች፣ የእጅ ስራዎችን ትሰራለች። እና ትንሽ ይሄን ችግሯ የሚቀርፍበት ተባብረን የምንቀርፍበት ሁኔታ ቢኖር ማለት ነው
ኢማኗ ብዙ መስራት የምትችል ሰው ናት ብዬ ነው ማምን። ውፍረት፣ ኪሳራ፣ አለመመቸት፣ ከፊል የጤና መቃወስ የሰው ልጅ ችግር ሆነው መወያያ በሆኑበት ጊዜ ኢማኗ የጥንካሬና የተስፋ ተምሳሌት ሆና ዘልቃለች። ቁጭ ብዬ እንኳን መስራት ብችል ለሌሎች ተርፋለሁ። ለአስር ዓመታት ካልጓ ፍራሽ ጋር የተሰፋችው ወጣት ተማጽኖ ነው። አንዱ ለሌላው ካላዘነለት እንባው ለይቤሽ ተመልካቾች፣ ለሙላ ሙስሊሞች እንኳን አደረሳችሁ። ሲቸገር አይቶ ሆዱ ካልራራ ምን ይጠብቃል ነገ። እንግዲህ ኢማኗን የዛሬው ኢድ የደስታ እንደዚሁም ደግሞ የመልካም ምኞት እና ወደፊትም ደግሞ ጥሩ ከህመሟ አገግማ ቢያንስ በዊልቸር ላይ ቁጭ ብላ ምናይባት ጊዜ እንዲመጣ በመመኘት መልካም ኢድ ይሁንልሽ በማለት ሰናበታለሁ። ነስሪም ታልን ካልተሳሰብን ካልተዛዘን ለምለው የኢትዮጵያ ሙስሊሞች በሙሉ የቤስ ተከታታዮች በሀገር ውስጥም ከሀገር ውጭ ያላችሁ በሙሉ እንኳን ለ1437ኛው የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ እላለሁ። ካልተሳሰብን ካልተዛዘንን ጄሎ ሚዲያና ኮሚኒኬሽን ከኢቢኤስ ቲቪ ጋር በመተባበር ይህንን የኢድ ፕሮግራም እሷ ቤት ማለትም ኢማኗ ኑረዲን ቤት እንድናሳልፍ ሆነናል። እንግዲህ ከዚህ በኋላ የሚቀጥለው ጄሎ ሚዲያ ያዘጋጀው የኢድ ስጦታ ነው የሚሆነው። ስጦታውን በጄሎ ሚዲያ አማካኝነት ለኢማኗ ይሰጣታል። ይህንን የተመለከትን በየቤታችን በየቦታው ያለን ሰዎችም ለኢማኗ ጤንነት የበኩላችንን እንደምናደርግ ተስፋ እናደርጋለን። ቀጣዩ 11ኛ ዓመት የአልጋ ቆይታዋም እንደማይሆን ክብራትና ክብራን እንግዶቻችን እዚህ አዳራሽ ውስጥ ወይም በቴሌቪዥን መስኮት የምትከታተሉን እንኳን ለ1437ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። በዓሉን ስናከብር ጎረቤት ምስኪኖችን ማስታወሳችን የግድ ነውና እንዳንረሳ ለማስታወስ ያክል ነው። ቀጣይ ፕሮግራም ግጥሞች አሉን፣ እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ። መሐመድ ወደ መድረክ። ተረት እንዳይመስልን በዳው ድፍኛት በደቂቅ ጠጠሮች ጃሉት መሰዋቱ የአዩብ መታገስ ከደዌ ነቀርሳ ከመቅሰፍታት ደባ ሲታፈስ ኑረቱ ከእሳት ነዶ ውስጥ ሰውነቱ ሲጣል የኢብራሂም መስከን የእሳቱ መጨመት ከታሪኩነት ላይ እንዴት ይረገጣል። ተረት እንዳይመስልህ የአንቢያ ፈለግ በክፍለ ዘመናት ያበጠረው ፊትና ልክ የለሽ ተአምር የሚተረክልን የዲኑ ቁመና። ተረት እንዳይመስልህ የሰሃባን ግልት የነቢያት ፍዳ በእልፍ ተአቢያት ወርዶ የነገሰው ልክ የለሽ መከራ ያ ሁሉ መሰቅየት ለኡማ መጻኢል የቆጠሩት የማዕት ተራራ። ተረት እንዳይመስልህ እኛ እኮ ከአቦ መዝገብ ላይ ነጥፏል ውበታችን ከስም ቀለም ሌላ ከስሟል ውደታችን ረመዳን ሄደ ከሚል ዜና በላይ መቼ ያልቃል ብለናል በረመዳን መሄድ ከሀሴት የሚመጥቅ ጮቤ ረግጠናል። አያ ረመዳን ከነፈ ስትል ሰንብተሃል ከባህር የወጣ ተረት እየሰበስክ በከንቱ ማለፉን በውቅ እየሸረብክ በጽኑ እየተረትክ ረመዳኑ ሄደ በእልፍ አክናፋቱ ቁጥር የለሽ ኮቴው ኸይራችንን ጠርጎ ረመዳን ሄደ ለአንዲት ቀን ኢዳችን እልፍ እንባ ሰርጎ ረመዳኑ ሄደ ረመዳን ከነፈ የኢድ አብራክ ጎርሶን ከሸይጣን ሟርት ጋር በህቡ ለውሶን ትላለህ እልፍ አሪፎች ሳሉ በረመዳን መምጣት በጨረቃ ግባት የኸይራትን ጁባ ድርብ ተከናንበው በኢኽላስ ሲሰግዱ በኢኽላስ ሲቆሙ በኢኽላስ ተርበው መውጣቱን ሲሰሙ በለቅሶ ፈረሱ ከመምጣቱ በላይ እጥፍ አለቀሱ ተቀበለን ብለው በዱዓ በረቱ። እልፍ አሪፎች ሳሉ ኢድ መጣ ሲባሉ በረመዳን መሄድ እልፍ ጊዜ አነቡ በበረታ ናፍቆት እጅግ በጣም ባቡ
አሪፎቹ አሉ ምን ነው ነጎደብን ሄደ በድማሜ ውል ተመዘበረ ከአደም ልጅ እድሜ ረመዳን ከነፈ ስትል ሰንብታል ከመቀበል በላይ በሚሸኝ አንደበት በሸይጣን መጀንከር ያለዘበ ልብህ የጊዜ ብርታቱ እየቀለለበት ስትል ሰንብታል የረመዳን መሄድ ባምረንም ቀሉ እጅግና ፍቃን የኢድቀና ህዋሉ ሰላም አለይኩም ወራህመቱላህ። አሁን በመቀጠል ሐላባ ደርሰን መጣለን። የሐላባን ዝግጅት ጀማል አህመድ ያስቀኘናል። እሱን ተከታትለን ተመልሰን እንመጣለን። ተመልካቾቻችን አሁን የምንገኘው በሐላባ ልዩ ወረዳ በአርሾ ቀበሌ ገበሬ ማህበር ውስጥ ነው። በዚህ ገበሬ ማህበር ውስጥ ይህ የአርቶ ፍሉሃ ይገኛል። ይህን ፍሉሃ የዚህ አካባቢ ህብረተሰቦችና ከተለያየ ቦታ የሚመጡ ሌሎች የህብረተሰብ ክፍሎች ውሃውን ለብርድ በሽታ ለቆዳ ላይ ህመሞች በመድኃኒትነት ይጠቀሙበታል። በቆሎ ለማብሰል፣ ድንች ለማብሰል፣ ለቡና ለተለያዩ ማብሰያዎች ይህን ፍሉሃም ይጠቀሙበታል። ከሀዲያ አካባቢ የመጡ እና የዚህን ፍሉሃ ከሚጠቀሙ ሰዎች መካከል አንዳቸውን አናግራለሁ። ቡናማ ፈለዋን በቆለም ሰሮዋን ይሳኮሉ ጉንዲቾ ምሳን ማንና ወዲ አንሻቀ ከማርያም ቀራር አጋ ከማርያም ቀራር ሲጠጡ በሽታ ያድናል። ሲያጢ ቡና ሲጠጡ በሽታ ያድናል። ቡናን ያፍላል፣ እሸትንም ያገራግራል። እንደው ያው የሚያበስል ሚሳዎች ሁሉንም ያገራግራል። እንዲህ አድርጎ ሰው ነው ያድናል። ምንድነው ያለበት ህመም? ብርድ ነው? ምንድነው? ለምን በሽታ ነው እየተጠቀሙበት ያለው? ሳምባ ሁላችሁ። ምን ያህል ጊዜ እዚህ ተጠቅመዋል ይሄን ፍሉሃ? ሆፋም ማንም አብስ ጊዜ አንድ አመት። አዎ ለአንድ አመት ያህል። አዎ አንድ አመት ብቻ። አርቶ ታንጋ ጊዜ የበቆሎ ይጠቅማል፣ አዱንጋሬ ይጠቅማል፣ ቡና ይጠቅማል። ብዙ ነገር ብርድም በሽታ የቱ ሆድ ያለው ውስጥ ያለው በሽታም ያገለግላል። ኢፒሶና ቡሳኖላ ውሴ ኩሌናንጎፋኖባ ዳሌ ታሪኩሴ ሜትቹ ማጋኑ ዶሪካላኮሴ እኔ የምኖረው ሐላባ ልዩ ወረዳ ውስጥ ከዚህ የተወሰነ ወደ 20 ኪሎ ሜትር አካባቢ አሶሬ የሚባል ቀበሌ። ፍሉሃ የምናገረው ነገር ምንድን ነው? እኔ ከዚህ በፊት ብዙ ጊዜ በህመም በምችና በብር ተሰቃይቼ ነበረ እና ለሕክምና የሆነ ተቋም ሄጄ ነበረ ወላይታ ሶዶ። እዛ ትምህርት ላይ ያለ ምችና ብርድ በጣም አሰቃይቶኝ ነበረ። ብዙ ሕክምና እስከ ወላይታ ኦቶና፣ አዋሳ ሪፈራሉላ፣ እስከ አዲስ አበባ እስከ ኢንዶስኮፒ ደረጃ ተነስቼ ብዙ መድኃኒቶችን ብዙ ወጪ አውጥቼ ተጠቅሜ ነበር ማለት ነው። እና ያን ተጠቅሜ ምንም ለውጥ አላገኘውም ነበረ። አጋጣሚ ሰው ነግሮኝ ሐላባ አርቶ ፍሉሃ መድኃኒት ነው ብሎኝ ብዙ ጊዜ ተመላለስኩኝ። በቀን ቢያንስ በሳምንት 3 ጊዜ በየሳምንቱ እሁድ እየተመላለስኩ ተጠቀምኩኝ። ከዛ በኋላ ራሴን ብዙ ለውጥ አግኝቼ አሁን ድኖኝ ንጹህ ሆኜ ቢያንስ በሳምንትና በየወሩ አንዳንድ ቀን እየመጣሁ እየታጠብኩ ሄዳለሁኝ ማለት ነው። እና እዚህ በመጣሁበት ላይ ያየሁት ነገር ምንድን ነው? ብዙ ሰዎች በጋሪ ተሸክሞ መጥቶ አመት ሁለት አመት የታመሙ ሰዎች ይመጣሉ። ሰውነታቸው እንዳለ ቁስል የሆነ ሰዎች ይመጣሉ። አራት ቀን አምስት ቀን ሳምንት ይታጠቡና ቁስላቸው ተራክፎ ንጹህ ይሆናሉ። እና እግራቸው ደግሞ እንደ ብርድ አብጦ እንደዚህ ተኮመታትሮ የሚመጡ አሉ። በእግር መራመድ አጥቶ በክራንች ምናምን የሚመጡት ሶስት እና አራት ቀን ታጥቦ እግራቸው ተፈታቶ ያበጣ ነገር ሁሉ ሰውነታቸው ኖርማል ሆኖ ሲሄድ አውቃለሁኝ። እና የምንታጠበው በነፃ ነው።
ምንም የሚከፈለው ነገር የለም። ዋው ደሞ ተለዋዋጭ ነው በየጊዜው ከአንድ ቦታ ንጹህ ይፈልቃል ከአንድ ቦታ ደሞ የተወሰነ እንትን ሆነ የማይፈልቅ ሁኔታዎች አሉ። እንደ የውክቱ ሊያያል የቦታው ዝናብ ሲዘንብ የተወሰነ አጋጣሚ አሻምቶ ሲቀብሮ ደሞ ቦታ ቀይሮ የማውጣት ባህሪ አለ። አርቶ ታንጋ ግዜ ኩሌናንጎ ባኖባን ታለታሪኩሴ ኩሌናንጎ አርቶን እንዳያችሁት ከተለያየ አካባቢ ከተለያየ ቦታ ማነው የሚመጣው ሰው ለመዳንት የሚጠቀመው ይሄን ውሃ ይሄን ያው ሰው እንዳይቸገር በትራንስፖርት እንዲያገኝ ከማድረግ አንጻር መንገድ ጋር የአስተሳሰረን እየሰራናቸው ያለናቸው ስራዎች አሉ። ሌላ ከዛ ባሻገር ግን እነዚህ አሁን መታወቅ አለባቸው በደንብ አልተዋወቁም። ይሄን ከማስተዋወቅ አንጻርም የፕሮሞሽን ስራዎችን እየሰራን ያለንበት ስራዎች አሉ። አሁን እዚህ ካሉት ቡናዎች መካከል ከተጣዱት ያው እንደምትመለከቱት ሞቅ ያለ ቡና ነው። ቡናው የተለያዩ ቅመማ ቅመሞች ተጨምረውበታል። እዚህ ያፈሉ ነው ይተከማያሉት። ከዚህ ሌላ በላስኪት አድርገው በቆሎችንም እየተከሙ ነው። አሁን አይታየኝም እንጂ ድንችም እንዳለ ነግረውኛል። አሉላ ሊላላ ተመልካቾቻችን አሁን የምንገኘው በሐላባ አንድ ቀበሌ ገበሬ ማህበር ውስጥ ነው። የሴቶችን የጸጉር አሰራር እንመለከታለን። በሐላባ የተለያዩ የሴቶች የጸጉር አሰራር አለ። ለበዓል ለተለያዩ ዝግጅቶች የሚሰሩት በቤት ውስጥም በገበያ ውስጥም በተለያየ ስፍራ። አሁን የጸጉር አሰራሩ ምን እንደሚመስል እንከታተላለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ማ ሙሴን ይባላል። ከሐላባ ልዩ ወረዳ። እሺ፣ በሐላባ የጸጉር አሰራር ምን ይመስላል? ምን ያህል የጸጉር አሰራር አይነቶች አሉ? ምን ይባላል? 11 ጸጉር አሰራር አለ። እሱም ቁሉሎ፣ ጉቶ፣ ሲጃ፣
ቤሊቶ አርሻማ ባጆ ሲንትራ ቆሜ አለ ኬኔታ አለ እንደዚህ ጽልፋ አለ ሲንትራ አለ በምን በምንድን ነው የሚለዩት የፀጉር አሰራር በምንድን ነው የሚለዩት ያገባ ያላገባ በምን ደም ትለዩት እናንተ በፀጉር አሰራራችን ይለያል አለ እሱ በከፊሉ እሱ ለምሳሌ የልጆች የፀጉር አሰራር ምን በመባል ይታወቃል? የልጆች የትናንሾች ቁሉሎ ይባላል። ህፃን መሆኑን በቁሉሎ እናቃለን በራሳችን። ከዛ ቴኒ ከቁሉሎ ቀጥሎ ጉቶ ይባላል። ከጉቶ ቀጥሎ ሲጃ። ከዛ ሰሙቀሶ አለ። ቤሊቶ አለ። ሲንትራ አለ። በዛ እናቃለን። ይሄንን የፀጉር አሰራር በምን ጊዜ ነው የሚሰሩት? የተለየ ፀጉር የሚሰሩበት ጊዜ አለ? አለ። በምን ጊዜ? ባጆ ሊታገባ ሳምንት የቀራት ባጆ ትሰራለች። አራስ ቤት ሆነቹ ኬኔታ ትሰራለች። በሱ ይታወቃል። ልጃገረድ ሆነቹ ቆሜ አለ። እሱን ትሰራለች በሱ እናቃለን። ፀጉራቸውን ማን ነው የሚሰራቸው? የቤት ጓደኛ እናት የሚችሉት ነው የሚሰሩት። የቤት ጓደኛ አይደለም። የቤት ጓደኛ የሚችሉት ካሉ ይሰራል። ጉቶ ይባላል። ኤ ሲጃ ይባላል። ኤ የአራስ ቤት የምትሰራ አርሻማ ይባላል። ኤ ሊታገባ ሳምንት የቀራት ቆሜ ይባላል። ኤ ሲንትራ ይባላል። ሙሽራን የምትሰራ ጫጉላ ውስጥ ሆነ ሙሽራ የምትሰራ ሲንትራ ይባላል። እነዚህ ሰሙቀሶ ናት። እቺ ቤሊቶ ሰሙቀሶ ያላገባች እቺም እንደዛ ነው። ሹሩባ ይባላል። ጫቱ ዮናሪረን ላሎሩ ላሉላለ አላሙ ላሉላለ የአላባ ሴራ ኪነት ቡድን ተብሎ ነው። ባል ላይ ነው ብዙ የምናተኩረው። ምንሰራውም ባላለው ብዛታቸው ወደ 20 ተቃርበናል። 16 20 ነን እስካሁን። ጨዋታው ያካ ሲሙ ያካ ይባላል። የጨዋታው ጊዜ በኢድ በትንሹ ኢድ በትልቁ ኢድና በአረፋ መጨረሻ የደስደስ ይጫወታል። እንኳን ለዚህ ደስታው እንኳን አበቃም በማለት ነው። ድምጻይ በሚለው ዜማ ላይ ወንዶቹና ሴቶቹ ይወዛወዛሉ። ያሎሩ ላሉላለ አላሙ ላሉላለ ክዝቦባ ማካኒጋ ጣሊላታ ቦቢዊጋ ክዝቦባ ማካኒጋ። የውዝዋዜ አይነት አምስት ናቸው። ኡርሻ ይባላል አንዱ። ከዛ ሀሞቴ ይባላል። ከሀሞቴ ቀጥሎ ርብርባ ይባላል። ከርብርባ ቀጥሎ ደንበሌሳ ይባላል። ከዛ በኋላ አፉሎቴ የሚባል አምስተኛ ዙር ቁጭ ብሎ የሚጨፈረው ጭፈራ አይነት ነው። ፊሽከ መነቃቂያ ነው። ያው ሞራል መነቃቂያ ነው። በጥንት ጊዜ በአፍ ሲፋጭ ነበረ እያሉ ይጨፍሩ ነበረ። እኛ ከዛ ከጊዜው አንጻር ቀይረን ነው ይህ የምንጠቀመው ማለት ነው። በድሮ ዘመን እዚህ ላይ ትኩረት ሰጥተን ነው ያስቀመጥ ነው። ድሮ በገባሽ ሰዓት ሌላ ትኩረት አልሰጠም። እኛ ትኩረት ሰጠናትና ለዚህ ይሄ በአፍ የሚፋጫውን ወደ እሷ ለመቀየር ሲላሰብ ሁሉም ሆን ብሎ ለማስቀመጥ በቃ አሎሩ ላሞ አላሉላላ ኦሶ ከደላማ ከደንታ ያበቦ ኦሶ ከደላማ ከደንታ አባ ከደኖ ጋላማ ደገንታ ያበቦ አሎሩ ላሎሩ ያላማ ላሉላ ያሎ
Malayo say kolentane o dada ala wala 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 la dioro zamana ye naro na go zamana ye o dada ala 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 wala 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 ma bata go ni malaye ma bata go ni malaye o dada ala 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 wala wala o to kale weke ote o to la lo weke ote o dada ala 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 wala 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 la dioro Hamot yo chalalote sijame yo orkilote o la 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 dioro bore bore sukara yone bogore o la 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 sukaru kuna bote o fakoi kae onte o la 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 dioro la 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 o to kade dambaleza o to kade dambaleza o la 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 O to ka je dambalesa, o to ka je dambalesa, o to ka je dambalesa, o la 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 la, la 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 la. La dioro la li la le, kisi boba maganiga, tani la tambo biwiga, o la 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 la, la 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 la. La dioro ni tigote, hashu hashu ni tigote, hashu kona ni tigote, o la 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 la. La dioro ali la ale, la dioro ali la ale, mi anute matu ada, wada lecho matu ada, bula chayo buda kada, o la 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 la, la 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 la, mi anute matu ada, wada lecho matu ada, bula chayo buda kada, bula chayo buda kada, o la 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 la. Bola chaya guda kada, mi anu te matu ada, wada le chu matu ada, o la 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 la, la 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 la. La dioro la li la le, la dioro dambalesa, la dioro dambalesa, o la la la, la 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 la. La dioro dambalesa, o la dioro la li la le, la dioro la li la le, o la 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 la. O to ka je dambalesa. La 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 la
የምትገኙ ታዳሚዎቻችን እንዲሁም በየቤታችሁ በቴሌቪዥን መስኮት ይህንን ልዩ የበዓል ዝግጅት እየተከታተላችሁ የምትገኙ ጄሉ ሚዲያና ኮሙኒኬሽን ከኢቢኤስ ቴሌቪዥን ጋር በመተባበር የሚያቀርብላችሁ ልዩ የበዓል ዝግጅት ነው። እንዲህ እያለን ፕሮግራማችንን እያገባደድን ነው። ፕሮግራማችንን በመንዙማ አባላቶች እንዘጋለን። የመንዙማ አባላቶች አልሐድራ የመንዙማ አባላት ፕሮግራሙን ይዘጉልናል። ፕሮግራሙን በመምራት ከዚህ ከአዳራሽ እኔ ኢክራም ካሳ፣ ከሐላባ ጀማል አህመድ፣ ከካሜራማኖች ውብሸት ተካና ሳሙኤል ጉደታ ጋር በጋራ በመሆን ነበር። መልካም በዓል።
صلى الله على صلى الله على محمد حبيبي مولا صلى الله على صلى الله على محمد حبيبي مولا ارحب النبي ارحب النبي ارحب النبي يا رسول
ከ ላሎኒ ዲላማ ሙባረየከ ወ ወለ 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 ኦሶ ካጀላማ ወይታረከ ላዶሩ ያላማ ላሊላ ያሉ ወ ወለ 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 ወለ